ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ጆሲ ነኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮ ይዤላችሁ የመጣሁት ካናዳ ወይም ደግሞ ዩኤስኤ እንዲሁም ሌላ የተለያየ ሀገር ማለት ነው በስራ መምጣት ለምትፈልጉ ሰዎች የተለያየ አገር ላይ የሚወስድ ኤጀንሲ ነው ይዤላችሁ የመጣሁት ማለት ነው። እንደምትወዱት አልጠራጠርም ማለት ነው። ግን ከዛ በፊት ለዚህ ቻናል አዲሱ ናችሁ፣ ሰብስክራይብ ያደረጋችሁ የዚህ ቻናል ቤተሰብ መሆን እንዳትረሱ ማለት ትፈልጋለሁ። እንደዚህ አይነት ከስራ ጋር ከቪዛ ጋር እንዲሁም ደግሞ ከስኮላርሽፖች ጋር የተገናኙ ቪዲዮዎችን በምሰራበት ሰዓት ላይ ቶሎ እንዲደርሳችሁ ሰብስክራይብ አድርጋችሁ የዚህ ቻናል ቤተሰብ መሆን እንዳትረሱ ማለት ትፈልጋለሁ። ሀሳብ አስተያየት ወይም ጥያቄ ካለ ኮሜንት ላይ መጻፍ ይቻላል። እንዲሁም ይህ ቪዲዮ ከመጀመሩ በፊት ሁላችሁም ላይክ እያደረጋችሁ ለእኔም ሞራል እንድትሆኑኝ እንዲሁም ደግሞ ብዙ ሰው መጠቀም እንዲችል ማድረጋችሁን እንዳትረሱ ማለት ትፈልጋለሁ። ወደ ቪዲዮችን ንግባ። እሺ ጋይስ ተመልሼ መጥቻለሁ። እንግዲህ መግቢያው ላይ ለመናገር እንደሞከርኩት ዛሬ ይዤላችሁ የመጣሁት ካናዳ ወይም ዩኤስኤ ወይም ሌላ የተለያየ ሀገር በስራ መምጣት ለምትፈልጉ ሰዎች ዛሬ ኢንተርናሽናል የሆነ ኤጀንሲ ነው ይዤላችሁ የመጣሁት ማለት ነው። ይህ ኤጀንሲ የተለያየ ሀገራት ላይ ወስዶ በስራ ያስቀጥራል ማለት ነው፣ ወይም ደግሞ ስራ እንድትሰሩ ያስችላል ማለት ነው። እና ዛሬ እንዴት አፕላይ ማድረግ እንደምንችል እንዲሁም ደግሞ የሚያስፈልጉ ነገሮችን ነው የምነግራችሁ ማለት ነው። ይህን ቪዲዮ በሞባይል የምትከታተሉ ሰዎች ወይም ደግሞ ይህንን ፕሮሰስ በሞባይል እያደረጋችሁ ያላችሁ ሰዎች ጉግል ክሮም ትከፍቱና እዚች ጋር የምትመለከቷትን ሶስት ነጠብጣብ በመንካት ወደ ዴስክቶፕ ሳይት ወደሚል አማራጭ ለመቀየር እኔ በኮምፒውተር እያየው የማደርገውን ነገር እናንተ የተከተላችሁኝ በሞባይል ማድረግ ትችላላችሁ ማለት ነው። ይህንን ሰርች የማድረግበትን የዌብሳይት ሊንክ ማለት ነው ዲስክሪፕሽን ላይ ያስቀምጥላችኋለሁ። ነገር ግን ባለፉት ቪዲዮዎች ላይ ዲስክሪፕሽን ቦክስ ውስጥ አስቀምጬላችሁ ዌብሳይቱን ሊንክ ማግኘት ያልቻላችሁ ሰዎች አላችሁ በኮሜንት ላይ ነገራችሁኝ፣ እና ዲስክሪፕሽን ቦክስ ውስጥ የተቀመጠው ማግኘት የምትችሉት እንዴት እንደሆነ ላሳያችሁና ወደ ቪዲዮችን እንገባለን ማለት ነው። ለምሳሌ ይሄኛው ቪዲዮ ላስት ወይም ደግሞ መጨረሻ የለቀኩት ቪዲዮ ነው እና ሊንኮቹን ማግኘት የምትችሉት እዚህ ጋ ሾሞር የምትል በተናለች ማለት ነው። እሷን አንድ ጊዜ ስትጫኗት እዚህ ጋ አስቀምጬላችኋለሁ። ሊንክስ ብዬ ዌብሳይት ሊንኩን እዚህ ጋ አስቀምጥላችኋለሁ። ብዙ እንኳን ቢሆኑ እዚህ ጋ ዳርድሬ ነው ማስቀምጥላችሁ ማለት ነው። እና ያላገኛችሁ ሰዎች እንዳሳየዋችሁ ቪዲዮን ትከፍቱትና ለምሳሌ ወይም የዛሬን ቪዲዮ ትከፍቱትና እዚህ ጋ ሾሞር የምትል በተናለች እሷን በመንካት እዚህ ጋ ዌብሳይቱን ሊንክ አስቀምጥላችኋለሁ ማለት ነው። እና እሱን እየነካችሁ ወደ ዌብሳይቶቹ መምጣት ትችላላችሁ ማለት ነው። ወደዚህኛው ቪዲዮ ስንመለስ እንግዲህ ይሄ ኢንተርናሽናል ኤጀንሲ እንደነገርኳችሁ ብዙ ዓመት የሰራ ኤጀንሲ ነው ማለት ነው። ለምሳሌ ስለ እሱ ሂስትሪ ማወቅ ከፈለጋችሁ ወይም ደግሞ ከዚህ በፊት ምን ምን ስራዎችን ሰርቷል እንዲሁም ደግሞ ለስንት ዓመታት በዚህ ስራ ላይ ቆይቷል የሚሉትን ነገሮች ማወቅ ከፈለጋችሁ ሳረግ እንዳያችሁ እዚህ ጋር ባውታ ስምትለ ውስጥ አወር ሂስትሪ የምትላለች እሷን በመንካት ወደ ሂስትሪ ወይም ደግሞ ከዚህ በፊት ሰርቷቸው ወደሚያውቁት ስራዎች መምጣት ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት ብዙ ዓመት እንደሰራ የሚያሳይ ነገሮች አሉ። እነዚህም ማንበብ ትችላላችሁ ማለት ነው። ለስንት ዓመት ታክል ሰራ እንዲሁም ደግሞ ፊዚካል ቢሮቸው የት ነው የሚገኘው ምናምን የሚሉትን እዚህ ጋር ተጽፈዋል እና እነሱን ማንበብ ትችላላችሁ። እነዚህን እያነበብኩኝ ጊዜያችሁን እንዳላባክን ማለት ነው እናንተ አንብቧቸው ማለት ነው። እንዲሁም ደግሞ ከዚህ ኤጀንሲ ጋር አብሮት የሚሰሩ ድርጅቶች ወይም ደግሞ ቲሞች ማን ናቸው የሚሉትን ማወቅ ከፈለጋችሁ እዚች ጋ አባውታ ስምትል ውስጥ ማለት ነው አወር ቲምስ የምትል እንትናለች በተናለች እና እሷን በመንካት ከዚህ ኤጀንሲ ጋር አብረው የሚሰሩ ድርጅቶችን ማግኘት ትችላላችሁ፣ ወይም ደግሞ ቲሞቹን ማለት ነው ማግኘት ትችላላችሁ ማለት ነው። አፕላይ ወደ ማድረግ ፕሮሰሱ ስንገባ እዚች ጋ ሁለት በተኖች አሉ። ክላይንትስ ኤንድ አፕሊካንትስ የሚሉ ሁለት በተኖች አሉ ማለት ነው። እኛ የምንፈልገው እዚህ ጋ አፕሊካንትስ የምትለዋን ስለሆነ እሷን አንድ ጊዜ ስንጫናት ወደ ቀጣይ ፔጅ እንደምትመለከቱት ይወስደናል ማለት ነው። ከዛ እዚህ ጋር የተቀመጡ ነገሮች አሉ፣ ፕሮሰሶቹ ማለት ነው። ምን ምን ፕሮሰሶች መከተል አለባችሁ ምናምን የሚሉትን ነገሮች እዚህ ጋር ተቀምጠዋል ማለት ነው። እንዲሁም ደግሞ የት የት እንደንት እንደሚሉ ምንድን ነው ኮንሰልት እንደሚያደርጉ ወይም ደግሞ ስራ እንደሚያገናኙ እዚህ ጋር የተቀመጡ ነገሮች አሉ ማለት ነው። እኛ ስራ ሰርች ወደ ማድረግ ፕሮሰሱ እንገባለን ማለት ነው። ለምሳሌ እነዚህ ነገሮች ለእናንተ እንድታነቧቸው ትቻቸው ነው ማለት ነው፣ ሰዓት ለመቆጠብ ያክል ማለት ነው። ከዛ እዚች ጋር ሰርች ጆብስ የምትለዋን በተን አንድ ጊዜ ስንጫናት ስራዎችን ሰርች ወደ ማድረግ ፕሮሰስ ይወስደናል ማለት ነው። እዚህ ጋር እንደምትመለከቱት ስራዎቹን ሰርች የምናደርግበትን ፔጅ ከፍቶልናል ማለት ነው። ለምሳሌ እናንተ በሆነ ፊልድ ላይ የተመረቃችሁ ከሆናችሁ ወይም ደግሞ በሆነ ፊልድ ምሩቅ ከሆናችሁ የፊልዳችሁን የስራችሁን ማለት ነው የተመረቃችሁበትን የትምህርት ፊልድ እዚች ጋር ኪወርድ ስምትለዋ በተለይ መጻፍ ትችላላችሁ ወይም ደግሞ
መስራት የምትፈልጉት ስራ ካለ ምሩቅ እንኳን ባትሆኑ ማለት ነው፣ መስራት የምትፈልጉት ስራ ካለ እዚህ ጋር ስሙን በመጻፍ ራሱ ሰርች አድርጎ ያመጣላችኋል ማለት ነው። ነገር ግን እነዚህን ለእናንተ ልተወውና ወይም ደግሞ ጀስት ይሄ ፊልድ ለማታውቁ ሰዎች እንዴት አፕላይ ማድረግ እንደምትችሉ ላሳያችሁ ማለት ነው። እንደነገርኳችሁ ግን ፊልዱን የምታውቁ ሰዎች ካላችሁ እዚች ጋ ኪወርድስ የምትሏ በተን ላይ ሰርች በማድረግ እንትን ማለት ትችላላችሁ፣ ምንድነው ስራዎቹን ማግኘት ትችላላችሁ ማለት ነው። እዚህ ጋ ምንም ሰርች ሳታደረጉ የመጣችሁ ሰዎች ካላችሁ ወይም ደግሞ እዚህ ጋ ምንም እንደኔ ኪወርድ ሳትጠቀሙ የመጣችሁ ሰዎች ካላችሁ ከረንት ኦፖርቹኒቲስ የሚል ጽሁፍ አለ ማለት ነው። እዚህ ጋ በጣም ብዙ ስራዎች ናቸው ያሉት። ለምሳሌ እዚህ ጋ ሼፍ አለ፣ የሚገኘው ደግሞ ሎስ አንጀለስ ነው ማለት ነው። እዚህ ጋ የምታዩ ማየት ያለባችሁ የጆፑን ታይትል ነው ወይም ደግሞ የስራውን ርዕስ ነው እዚህ ጋር የምታዩት ማለት ነው። ከዛ በመቀጠል ደግሞ እዚህ ጋር ሎኬሽን የሚል አለ። እዚህ ጋር ሎኬሽን የሚለው ላይ ስራው ወይም ደግሞ ይሄ ስራ የሚገኝበትን ቦታ ነው እዚህ ጋር እየጠቆመ ያለው ማለት ነው። ለምሳሌ እዚህ ጋር ሎስ አንጀለስ አለ፣ እዚህ ጋር ሆሊውድ ካሊፎርኒያ አለ፣ እዚህ ጋር ጀርመን አለ፣ በጣም የተለያየ ሀገራቶች ነው ያሉት። እዚህ ጋር ፍሎሪዳ አለ፣ በጣም የተለያዩ አገሮችን ነው እዚህ ጋር እየጠቀሰ ያለው። ስለዚህ ስራውን ካነበባችሁ በኋላ ካስማማችሁ ወይም ደግሞ ለስራው ፍላጎት ካላችሁ ቀጥታ ማየት የሚጠበቅባችሁ አፕላይ ከማድረጋችሁ በፊት ሎኬሽኑን ነው፣ ይሄ ስራ የሚገኘው የት ነው የሚለውትን ነው ማየት ያለባችሁ ማለት ነው። ለምሳሌ እዚህ ጋር ቶሮንቶ ወይም ደግሞ ካናዳ አለ ማለት ነው። እዚህ ጋር ደግሞ ኩዌት አለ፣ እዚህ ጋም ቶሮንቶ አለ እና ደግሞ በተመሳሳይ መልኩ እዚህ ጋር ዩኤስኤም አለ፣ ቴክሳስ ማለት ነው። ቴክሳስ ሲቲ ውስጥ ዩኤስኤ አለ፣ እዚህ ጋር ፈረንሳይ አለ። በጣም ብዙ ናቸው ያሉት፣ የተለያዩ ሀገራቶችን ነው የያዙት ማለት ነው። እንደነገርኳችሁ ኢንተርናሽናል ስለሆነ የኤጀንሲ እየሰራ ያለው ብዙ እንትኖችን ነው የያዘው ማለት ነው። እዚህ ጋር ላስቬጋስም አለ። በጣም ብዙ ናቸው ያሉት ማለት ነው። ለምሳሌ አንዱ ስራ ላይ እንኳን እንዴት አፕላይ ማድረግ እንደሚቻል ላሳያችሁ። ነገር ግን እዚህ ጋር አፕላይ በምታደርጉበት ሰዓት ላይ ስራውን ሪል ትሰሩታላችሁ ወይም ደግሞ መስራት ትችላላችሁ የሚሉትን እርግጠኛ ሁኑ፣ ወይም ደግሞ አፕላይ ከማድረጋችሁ በፊት እነሱን ማወቅ ይጠበቅባችኋል ማለት ነው። ስለዚህ ለምሳሌ አንዱ ስራ ላይ አፕላይ ለማድረግ ያክል ማለት ነው፣ ለማየት እንኳን ብንሞክር እዚህ ጋር ሪሶርት ማናጀር አለ። ቀለል የሚል ስራ ወይም ደግሞ ብዙ ሰው ሊያሳትፍ የሚችል ስራ እንምረጥና አፕላይ ወደ ማድረግ ፕሮሰሱ እንሄዳለን ማለት ነው። ለምሳሌ እናንተ ግን ከእናንተ ጋር የሚሄድ ስራ ማግኘት ትችላላችሁ። እኔ ጀስት ለማሳየት ያክል ነው እንትን እያልኩኝ ያለሁት ማለት ነው። ለምሳሌ እዚህ ጋር ሪሶርስ ሃውስ ኪፒንግ ማናጀር የሚል አለ። ይሄኛውን ስራ እንኳን አፕላይ ለማድረግ ብንሞክር ሎኬሽኑ ፍሎሪዳ ነው። እሱን እስቲ ጀስት አፕላይ ወደ ማድረጉ ፕሮሰስ እንሂድ ማለት ነው። አፕላይ ለማድረግ እንዳያችሁኝ አንድ ጊዜ ነው ክሊክ ያደረግኩበት ማለት ነው። ከዛ በመቀጠል እዚህ ጋር የተቀመጡ ነገሮች አሉ። ስለ ስራው ሙሉ ዲቴል ማለት ነው፣ ዲስክሪፕሽን ማለት ነው፣ ተቀምጧል ማለት ነው። ለምሳሌ ኳሊፊኬሽኖች ምን ምን መሆን አለባቸው ምናምን የሚሉትን እዚህ ጋር ተቀምጦላችኋል ማለት ነው። እንዲሁም ደግሞ እንግሊዝኛ ቋንቋዎችን ማወቅ የሚጠበቁባችሁን ነገሮች እንዲሁም ደግሞ የስራ ልምድ የሚያስፈልጋቸው ከሆነ እዚህ ጋር ሙሉን ዲቴል ያስቀምጡላችኋል ማለት ነው። እና እነሱን ቅድሚያ ማንበባችሁን እንዳትረሱ ማለት ነው። እነዚህ ነገሮች ለምሳሌ አንብበን ከኛ ስራ ጋር ወይም ደግሞ ከኛ እንትን ጋር ምንድን ነው ኳሊፊኬሽን ጋር ቼ እንትን የሚያደርግ ከሆነ ምንድን ማች የሚያደርግ አይነት ከሆነ ይሄኛውን አፕላይ ወደ ማድረግ ፕሮሰስ እንሂድ። ለምሳሌ ይሄኛው ስራ ከኛ ጋር ፊት ያደርጋል ወይም ደግሞ ማች ያደርጋል ብለን እናስብና አፕላይ ወደ ማድረግ ፕሮሰስ እንግባ ማለት ነው። ነገር ግን እናንተ ከዚህ ካስቀመጡት ዲስክሪፕሽን ጋር ወይም ደግሞ የስራ ኦቨርቪ ማለት ነው ጋር ከእናንተ ጋር ማች የማያደርግ አይነት ከሆነ አፕላይ ባታደርጉ ይሻላል ማለት ነው። ምክንያቱም ስለማያሳልፏችሁ ወይም ደግሞ ብቁ ካልሆናችሁ ስለሚጥሏችሁ ምንድን ነው ካንስል ስለሚያደርጉባችሁ ከእናንተ ጋር ፊት የሚያደርገውን ተመልሳችሁ ሌሎች ስራዎችን መፈለግ እንዳትረሱ ማለት ነው። ለምሳሌ ስራ ከኛ ጋር እንትን አድርጓል ማለት ነው፣ ፊት አድርጓል ብለን እናስብና አፕላይ ወን ለማድረግ ፕሮሰሱ እንሂድ። እዚች ጋር አፕላይ ለማድረግ ሙሉ ዲስክሪፕሽን ካንብባችሁ ማለት ነው መጨረሻ ላይ እዚች ጋር አፕላይ የምትል በተናለች ማለት ነው። እሷን አንድ ጊዜ ስትጫኗት አፕላይ ማድረጊያ ፕሮሰሱ ወይም ደግሞ ፔጁ ፎርሙ ማለት ነው ይከፍትላችኋል ማለት ነው። እዚህ ጋር የሚጠይቃችሁ መጀመሪያ ላይ ማለት ነው ለምሳሌ ይሄ አቶ ይባላል አይደል፣ ሚስተር ሚስተርስ ምናምን እነሱ ነገሮች እዚህ ጋር እንድታስገቡ ነው የሚጠይቋችሁ ማለት ነው። ነገር ግን አለማስገባትም ትችላላችሁ፣ ኦፕሽናል ናቸው ማለት ነው። ከዛ በመቀጠል ደግሞ እዚች ጋር እንድታስገቡ የሚጠይቋችሁ ፈርስት ኔም ነው። ፈርስት ኔም እዚህ ጋር ማለት የእናንተንና የአባታችሁን ስም ነው እዚህ ጋር ማስገባት ያለባችሁ ማለት ነው። ፈርስት ኔም ላይ የሚጻፈው የእናንተና የአባታችሁ ስም ነው ማለት ነው። ከዛ በመቀጠል ደግሞ እዚህ ጋር ያለችዋንም መተው ትችላላችሁ ማለት ነው። ከዛ በመቀጠል ላስት ኔም የሚለው ላይ ደግሞ የአያታችሁን ስም ነው ማስገባት ያለባችሁ። ነገር ግን እዚህ ጋር የምታስገቡት ዶክመንቶች ማስገባት ያለባችሁ ከዶክመንታችሁ ጋር ወይም ደግሞ የምታስገቡት መረጃዎች ካላችሁ ፓስፖርት፣ እንዲሁም ደግሞ ከዶክመንታችሁ ጋር
ስፔሊንግ ማች የሚያደርግ እንዲሁም ደግሞ ስማቹ ማች የሚያደርግ ግዴታ መሆን ይተበቅበታል ማለት ነው እንደነገርኳችሁ እዚች ጋር የአያታችሁን ስም ካስገባችሁ በኋላ ቀጣይ እዚች ጋር ያለችዋንም መተው ትችላላችሁ ማለት ነው ከዛ በመቀጠል ፎን ነምበር ነው እዚህ ጋር እንድታስገቡ የሚጠይቋችሁ ማለት ነው እዚህ ጋር ያላችሁን ፎን ነምበር ታስገባላችሁ ከዛ ያስገባችሁት ስልክ ቁጥር የምን አይነት ነው የሚለውን ነው የሚጠይቋችሁ ማለት ነው ከዛ ሞባይል መሆኑን እንዲሁም ቢዝነስ ወይም ደግሞ የቤት ስልክ መሆኑን እንድትነግሯቸው ይፈልጋሉ ማለት ነው እዚህ ጋር ያስገባችሁትን ስልክ ካስገባችሁ በኋላ ሞባይል ከሆነ ሞባይል ፎን ከሆነ ወይም ደግሞ በእጅ የሚያዝ ስልክ ከሆነ እሱን እዚህ ጋር ታስገባላችሁ ወይም ደግሞ የግላችሁ ስልክ መሆኑን ታስገባላችሁ ማለት ነው ከዛ ደግሞ ተጨማሪ ስልክ ማስገባት ከፈለጋችሁ ነው ኦፕሽናል ነው ግን ማስገባት የምትፈልጉ ከሆነ ተጨማሪ ከዚህ ካስገባችሁት ስልክ ተጨማሪ ማለት ነው ካላችሁ እዚች ጋር ፎኑን ታስገባላችሁ በተመሳሳይ መልኩ ደግሞ ያስገባችሁት ስልክ ምን አይነት ነው የሚሉትን የቤት ወይስ የቢዝነስ ወይም ደግሞ የእጅ ስልክ የሚሉትን ምርጫዎች እዚህ ጋር ተመርጡለታላችሁ ማለት ነው ነገር ግን አንድ ስልክ ብቻ ያላችሁ ሰዎች መተው ትችላላችሁ ማለት ነው ከዛ መቀጠል እዚህ ጋር ያለችዋንም መተው ትችላላችሁ ሌላ እንድታስገቡ ግዴታ የሚያስገድዳችሁ እዚች ጋር ኢሜል ነው ኢሜል አድሬስ እዚህ ጋር እንድታስገቡ ይጠይቃችኋል ማለት እዚህ ጋር ማስገባት ያለባችሁ ኢሜል ግዴታ ነው ነገር ግን አንድ ነገር ላስታውሳችሁ የምፈልገው እዚህ ጋር የምታስገቡት ፎን ነምበርና እዚህ ጋር የምታስገቡት ኢሜል አድሬስ ትክክል መሆን አለበት ወይም ደግሞ የምትጠቀሙበት አክቲቭሊ የምትጠቀሙበት ኢሜልና ፎን ነምበር መሆን ይጠበቅበታል ማለት ነው ምክንያቱም ኮንታክት የሚያደርጓችሁ በዚህ ስለሆነ እዚህ ጋር የምታስገቡትን ኢሜልና ፎን ነምበር ተጠንቅቃችሁ ወይም ደግሞ እርግጠኛ የምትጠቀሙበትን ብቻ ማስገባት እንዳትረሱ ማለት እፈልጋለሁ እዚህ ጋር ኢሜላችሁን ካስገባችሁ በኋላ ተጨማሪ ኢሜል ወይም ደግሞ እንደ መጠባበቂያ ተጨማሪ ኢሜል ማስገባት የምትፈልጉ ከሆነ እዚህ ጋር የምትገኘዋን ሁለተኛዋን ኢሜል ማስገባት ትችላላችሁ ማለት ነው ከዛ በመቀጠል ሲቲ እዚህ ጋር መግለጽ ትችላላችሁ ማለት ነው ሲቲ ማለት ከተማ ማለት ነው አሁን የምትገኙበትን ከተማ ማስገባት ትችላላችሁ ወይም ደግሞ መተው ትችላላችሁ ማለት ነው ክፍቱን ትታችሁ መሄድ ትችላላችሁ እዚህ ጋር ኢሜሏን ብቻ አስገብታችሁ ማለት ነው ከዛ በመቀጠል እዚህ ጋር ስቴትም ማስገባት ይቻላል ነገር ግን አለማስገባትም ይቻላል ማለት ነው ኦፕሽናል ነው እዚህ ጋር ደግሞ ካንትሪ ነው የሚጠይቃችሁ ካንትሪ ማለት እናንተ የምትገኙበትን ሀገር ማለት ነው የሚጠይቃችሁ ማለት ነው እዚህ ጋር ማስገባትም ትችላላችሁ አለማስገባትም ትችላላችሁ ብታስገቡት አሪፍ ነው ባታስገቡትም ግን ያን ያህል ችግር አያመጣባችሁም ማለት ነው ከዛ እነዚህ ነገሮች ካስገባችሁ በኋላ ሌላ የሚጠይቋችሁ እዚህ ጋር ደግሞ የሚጠይቃችሁ ፕሪቪየስ ስትሰሩበት የነበረው ስራ ወይም ደግሞ አሁን ላይ ከረንት የሰራችሁት ያላችሁት ስራ እዚህ ጋር እንድታስገቡ ነው የሚጠይቃችሁ ማለት ነው እዚህ ጋር የስራውን አይነት ነው አሁን ላይ የሰራችሁት ያላችሁት ስራ ወይም ደግሞ ፕሪቪየስ ያለፉት ስራ በፊት ስትሰሩት የነበረው ስራ ምንድን ነው የሚሉትን እዚህ ጋር ታይትሉን ነው እንድታስገቡለት የሚጠይቋችሁ ማለት ነው እዚህ ጋር የስራውን ርዕስ ወይም ደግሞ ታይትሉን ካስገባችሁ በኋላ ካምፓኒው ነው የት ነው ካምፓኒው ያለው ወይም ደግሞ ካምፓኒ ስሙን ነው እንድታስገቡ የሚጠይቋችሁ ማለት ሁለቱ ግዴታ ናቸው ማስገባት ይጠበቅባችኋል ማለት ነው ከዛ እዚህ ጋር ደግሞ ስታርት ዴቱን ማስገባት ይጠበቅባችኋል ማለት ነው ወይም ደግሞ የጀመራችሁበትን እንትን ምንድን ነው ቀን የስራውን የጀመራችሁበትን ቀን እዚህ ጋር ማስገባት ይጠበቅባችኋል ማለት ነው ከዛ መቀጠል እዚህ ጋር አታች የምታደርጓቸው ዶክመንቶች ይኖራሉ ማለት ነው እዚህ ጋር አታች የምታደርጓቸው ዶክመንቶች ሪዚዩሚ ናቸው የስራ ሪዚዩሚ እና ከቨር ሌተሮችን እንደ ግዴታ እንድታስገቡ ወይም ደግሞ አታች እንድታደርጉ ግዴታ ያስገድዷቸዋል ማለት ነው ሪኩዌርድ ያደርጋሉ ማለት ነው ሪኩዌርድ የሚያደርገው ግን ከቨር ሌተር ግዴታ አይደለም ወይም ደግሞ ባታስገቡም ችግር የለውም ነገር ግን ብታስገቡ እናንተ ለስራው ብቁ የመሆን ቻንሳችሁን በጣም ከፍ ያደርግላችኋል ወይም ደግሞ ቻንሳችሁን ከፍ ስለሚያደርግ ከቨር ሌተርም አብራችሁ ማስገባት እንዳትረሱ ነገር ግን ሪዚዩሚ ነው ሪኩዌርድ የሚያደርጉት ወይም ደግሞ የሚያስገድዱት ማለት ነው ለማስገባት እዚች ጋር የምትገኘዋን ፋይል ምልክት በመንካት ከዲቫይሳችሁ ላይ ብሮውዝ አድርጎ ራሱ ያስገባላችኋል ማለት ነው ከዛ እነዚህ ነገሮች በትክክል ማስገባታችሁን ወደኋላ መለስ ብላችሁ ቼክ ካረጋችሁ በኋላ ስፔሊንግ እንዲሁም ደግሞ ያስገባችሁት ፎን ነምበር እና ኢሜይል ስፔሊንግ ልክ መሆኑን ቼክ ካረጋችሁ በኋላ ማለት ነው እዚች ጋር ሰብሚት አፕሊኬሽን የምትል በተን አለች እሷን አንድ ጊዜ በመንካት አፕሊኬሽናችሁ ወይም ደግሞ የሞላችሁት ፎርም እንዳለ ሰሚት ማድረግ ትችላላችሁ ማለት ነው ከዛ በትንሽ ቀናቶች ውስጥ በኢሜይል ወይም ደግሞ በፎን ነምበር በአስገባችሁት ፎን ነምበር ማለት ነው ኮንታክት ያደርጓችኋል ማለት ነው ማስገባት ምንድን ነው ቀጣይ ማድረግ የሚጠበቅባችሁ ነገሮች ስቴፕ የሚነግሯችሁ ይሆናል ማለት ነው ወይም ደግሞ ተጨማሪ እንድትልኩላችሁ የሚፈልጉት ዶክመንትም ካለ በኢሜይል ወይም ደግሞ በፎን ኮንታክት ያደርጓችኋል ማለት ነው ዛሬ ይዤላችሁ የመጣሁት ኤጀንሲ ወይም ደግሞ ኢንተርናሽናል ኤጀንሲ አፕላይ የሚደረገው እንደዚህ ነው ማለት ነው ሌሎች ስራዎችም ካሉ ወደኋላ ተመልሳችሁ አፕላይ ማድረግ ትችላላችሁ ማለት ነው ነገር ግን አፕላይ ስታደርጉ ቅድምም እንደነገርኳችሁ ከእናንተ ጋር ያስቀመጡት ሪኳየርመንት ማች ማድረጉን እርግጠኛ መሆን ይጠበቅባችኋል ማለት ነው የዛሬ ቪዲዮ ይህን ይመስል ነበረ እንደወደዳችሁት ምንም ጥርጥር የለውም ማለት ነው
እንደነገርኳችሁ መግቢያው ላይ ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ያደረጋችሁ እንደዚህ አይነት ከስራ ጋር ከቪዛ ጋር እንዲሁም ደግሞ ከስኮላርሺፖች ጋር የተገናኙ ቪዲዮዎችን በመሰራበት ሰዓት ላይ ቶሎ እንዲደርሳችሁ ቤተሰብ መሆን እንዳትረሱ ማለት እፈልጋለሁ። ሀሳብ አስተያየት ወይም ጥያቄ ካለ ኮሜንት ላይ መጻፍ ይቻላል። እንዲሁም ደግሞ ይህ ቪዲዮ ከመውጣታችሁ በፊት ሁላችሁም ላይክ ያደረጋችሁ ለእኔ ሞራል እንድትሆኑ እንደዚህ አይነት ቪዲዮዎች እንድሰራላችሁ እንዲሁም ደግሞ ብዙ ሰዎች መጠቀም እንዲችሉ ላይክ አድርጋችሁ መውጣታችሁን እንዳትረሱ ማለት እፈልጋለሁ። በቀጣይ በሌላ ቪዲዮ አገኛችኋለሁ። ባይ።